ሰላም ብያለሁኝ ውድ ተማሪዎች ሀብታሙ ለገሰ ነኝ ከሃርማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ የኢኮኖሚክስ ትምህርት ክፍል መምህር ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናል ላይ እስካሁን ድረስ የተለያዩ የኢኮኖሚክስ ኮርሶችን በተለይም ደግሞ ኢንትሮዳክሽን ቱ ኢኮኖሚክስን ማይክሮ ኢኮኖሚክስ እና ኢኮኖሜትሪክስ ሌክቸር ቪዲዮዎች አፕሎድ እያደረኩላችሁ ነው። በእርግጥ በመሃል ትንሽ ጠፍቼ ነበረ፣ ቢዚ ነበርኩኝ በክላሶች እና በሌሎች ስራዎች። አሁን ተመልሻለሁ ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ኢኮኖሜትሪክስን ማለት ነው የመጀመሪያውን ቻፕተር ሙሉ ለሙሉ ሌክቸር ብዙ ሌክቸር ቪዲዮ ሰርተን አፕሎድ አድርገን ለቀናቸዋል። ሁለተኛው ቻፕተር ደግሞ ሲምፕል ሊኒየር ሪግሬሽን እስከ ፓርት 3 ድረስ ተከታታይ ሌክቸር ቪዲዮዎች ለቀ ነበረ። የዛሬ የሚሆነው እንግዲህ ፓርት 4 ነው ማለት ነው። ከእናንተ የሚጠበቀው ምንድነው? ያው ቪዲዮዎቹ እየተመቻችሁ ከሆነ ጠቃሚ ከሆኑ ቪዲዮዎቹ ላይክ ማድረግ ነው። ለጓደኞቻችሁ በተለያዩ ዩኒቨርሲቲ ለሚገኙ ጓደኞቻችሁ ሊንኩን ሼር ማድረግ ነው። ያው እንደምታውቁት ኢኮኖሜትሪክስ በተለይ ለቢዝነስ እና ኢኮኖሚክስ ተማሪዎች በአሁኑ ሰዓት ኮመን ኮርስ ነው። ስለዚህ በየትኛውም ዩኒቨርሲቲ ላሉ የጓደኞቻችሁ ሊንኩን በፌስቡክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በሌሎች ፕላትፎርሞች ሊሆን ይችላል ሼር በማድረግ ለጓደኞቻችሁ ማድረስ ትችላላችሁ። አሴም ታይም ደግሞ ቻናሉንም መደገፍ ትችላላችሁ ማለት ነው። ለቻናሉ ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቻናሉን ማበረታታት ትችላላችሁ ማለት ነው። ስለዚህ በዛሬው ሌክቸር ቪዲዮ ቻፕተር 2 ፓርት 4 ነው የምናየው ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ቻፕተር 2 ፓርት 3 ላይ ኦኤልኤስ ሜተድ በመጠቀም እንዴት አልፋን ወይ ደግሞ ኢንተርሴፕትን ኤስቲሜት ማድረግ እንደምንችል ኮምፒውት ማድረግ እንደምንችል አይተናል። ያው እያወራን ያለነው ስለ ሲምፕል ሊኒየር ሪግሬሽን ነው። ለማስታወስ ያህል ሲምፕል ሊኒየር ሪግሬሽን የምንለው አንድ ኢንዲፔንዳንት ቫሪያብል እና አንድ ዲፔንዳንት ቫሪያብል ያለው ሪግሬሽን ስለሆነ ነው ብለናል። ራይት ለነሱ ደግሞ ስሎፕ ፓራሜትር ቤታን እና ኢንተርሴፕት ፓራሜትር ወይ ደግሞ ኢንተርሴፕት ተርሙ ደግሞ አልፋን እንዴት ኮምፒውት እንደምናደርግ በኦኤልኤስ ሜተድ አይተናል ማለት ነው። ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ ባይ ዘ ሊስት ስኩዌር ሜተድ ኢንቮልቭስ ፋይንዲንግ ዘ ቫሉስ ፎር ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ ፎር ዊች minimizes the sum of square of the least squares residuals ብለናል። ራይት sum of squares residuals ብለናል። ስለዚህ ኢረር sum of square ኢረር ስኩዌሩን ሚኒማይዝ የሚያደርጉልን አልፋ ሀት እና ቤታ ሀትን ነው የምንፈልገው። አልፋ ሀት እና ቤታ ሀት ኤስቲሜትድ ቫልዩ ናቸው። ራይት ከሳምፕል ላይ ኤስቲሜት አድርገን የምናገኛቸው ኢንተርሴፕት ተርም እና ስሎፕ ፓራሜትር ነው ማለት ነው። ሀት ካላቸው ያው ኤስቲሜትድ ናቸው። አልፋ እና ቤታ ብቻ ግን ከሆኑ ደግሞ ፖፑሌሽን ፓራሜትር ናቸው ማለት ነው። ኖርማሊ ኤስቲሜትድ ሪሌሽንሺፕ አለን y = አልፋ ሀት ፕላስ ቤታ ሀት x ፕላስ ዘ ኢረር ተርም ነው። ይሄን ሪአሬንጅ ስናደርገው ኢረር = y ማይነስ አልፋ ሀት ፕላስ ቤታ ሀት x። ይሄ ማለት y ማለት ዘ አክቹዋል ማይነስ ዘ ኤስቲሜትድ ማለት ነው። በሁለቱ መካከል ያለው ልዩነት ኢረር ነው። እኛ ግን የምንፈልገው ማን ነው? ሰሜሽንስ ኦፍ ዘ ኢረር ስኩዌር ነው። ስለዚህ ሰሜሽንስ ኦፍ ኢረሩ ምንድነው ብለናል? y ማይነስ አልፋ ሀት ፕላስ ቤታ ኤክስ ነው ብለናል። ስለዚህ እዚህ ጋር ኢረሩ አለን ማለት ነው። እዚህ ጋር ፓራንታሲስ ውስጥ ያለው ስኩዌር ሰሜሽንስ ኦፍ ዘ ኢረር ስኩዌር አለን ማለት ነው። በኦኤልኤስ ደግሞ ሜተድ ምንድነው የምናደርገው? ሚኒማይዝ ነው የምናደርገው። ማን ነው ሚኒማይዝ የምናደርገው? ሰሜሽንስ ኦፍ ዘ ኢረር ስኩዌሩን ሚኒማይዝ የሚያደርጉልንን አልፋ ሀት እና ቤታ ሀትን ነው የምንፈልገው። ስለዚህ ምን እናደርጋለን ማለት ነው? ዴሪቬት እናደርጋለን። ፓርሻል ዴሪቬቲቭ ኦፍ ሰሜሽንስ ኦፍ ዘ ኢረር ስኩዌር ዊዝ ሪስፔክት ቱ አልፋ ሀት እንልና = 0 እንላለን። partial derivative of summations of the error square with respect to beta hat is equal to 0 እንላለን ማለት ነው። ከዚህ በፊት በነበረው ሌክቸር ቪዲዮ ለአልፋ ሰርተናል። ይሄ እንደ ሪቪዥን ነው ማለት ነው። summations of the error square with respect to alpha hat እንለዋለን ማለት ነው። summations of the error square እዚህ ጋር አለ summations of y minus alpha hat minus beta hat x raised to 2 ነው ማለት ነው። ስለዚህ ቼን ሩል ነው የምንጠቀመው with respect to alpha derivate ስናደርገው 2 የነበረችው ወደፊት ትመጣለች 2 times summations of y minus alpha minus beta x እዚህ ጋር 2 ነበረን 2 minus 1 ያው 1 ስለሆነ አንጽፈውም ታይምስ እንልና ኢንተርናል ፓርቷን ብቻ እንደገና ደግሞ with respect to alpha derivate እናደርገዋለን ማለት ነው። derivations of y with respect to alpha is 0, derivations of minus alpha with respect to alpha is -1, derivations of beta with respect to alpha is going to be 0. times -1 አለን ማለት ነው። -1 times 2 is going to be -2. ለዚህ ነው እዚህ ጋር -2 ያደረግነው። ይሄን ደግሞ ሪአሬንጅ ስናደርገው ምን እናገኛለን? summation of y is equal to n times ምናልባት እንዲላችሁ ፖይንተር ልጠቀም። ይሄን ፓርት ያላያችሁ ተማሪዎች ከዚህ በፊት የነበረውን ቻፕተር 2 ፓርት 3 ማየት ተጠበቅባቸዋል ማለት ነው።
So summations of y is equal to n times alpha plus beta times summations of x እናገኛለን ማለት ነው። then ይሄንን ሪአሬንጅ ማድረግ እንችላለን። እንዴት ነው ሪአሬንጅ ማድረግ የምንችለው? እኛ እየፈለግን ያለነው አሁን ማንን ነው እየፈለግን ያለነው? አልፋን ነው right? ምክንያቱም እዚህ ጋር summations of the error square with respect to አልፋ ነው ዴሪቬት ያደረግነው። ስለዚህ አልፋን ነው እየፈለግን ያለነው። ሶ ምን ማድረግ እንችላለን ማለት ነው? አልፋን ለማግኘት ይሄንን እንደገና ኢኩዌሽን ሪአሬንጅ ማድረግ ይኖርብናል። summations of y is equal to n times alpha plus beta times summations of x ነው የነበረው። ሶ ሪአሬንጅ ስናደርገው n times alpha is equal to right is equal to summations of y ይሄንን ኢኳል ሳይንን ስናሻግረው ማይነስ ይሆናል። ማይነስ beta times summations of x ይሆናል ማለት ነው right? summations of x ይሆናል። ምንም ነገር አላደረግንም። እቺን ፓርት ብቻ ወደዚህ ነው ወሰድናት right? ኢኳል ሳይን ስናሻግረው ያው ፖዚቲቭ የነበረው ማይነስ ይሆናል። ማይነስ ሆነ። ዜን ሁለቱንም ሳይድ ኦቨር n ማድረግ እንችላለን ማለት ነው። ምክንያቱም እኛ የምንፈልገው አልፋን ስለሆነ ምን አይነት አልፋ ነው የምንፈልገው? estimated values of alpha that can minimize the sum of square errors ስለሆነ ማለት right? so ይሄ estimated ነው። so n will be cancelled out by n እዚህ ጋር summations of y over n ማለት y bar ነው። the mean of y ነው። እዚህ ጋር እንደምታዩት summations of x over n ደግሞ ማለት x bar ነው። ስለዚህ አልፋ ምንድነው ማለት ነው? አልፋ is equal to in the case of or less methods of estimation or computations of the intercept alpha hat is equal to y bar minus beta hat x bar ነው right? so በዚህ መንገድ አልፋን ማግኘት ይቻላል። አሁን ይሄንን ያው ከዚህ በፊት በነበረው ሌክቸር ቪዲዮስ ላይ ነው እንደ ሪቪዥን ነው ማለት ነው። ስለዚህ ይሄንን ዲቴል ማየት ከፈለጋችሁ Econometrics chapter 2 part 3 ቪዲዮ ማየት ይችላልላችሁ ማለት ነው። ሊንኩን ከስራ አስቀምጥላችኋለሁ። ዛሬ የምናየው ደግሞ ቤታ እንዴት ኤስቲሜት ማድረግ እንችላለን ነው። ተመሳሳይ ነው። summations of the error square እዚህ ጋር አለን። summations of the error square እዚህ ኮርነር ላይ እንደምታየው summations of the error square is equal to summations of y minus alpha hat minus beta hat x raised to 2 ነው right? ከዛ ምንድነው የምናደርገው? ይሄንን with respect to beta hat ዴሪቬት እናደርገዋለን ማለት ነው። with respect to beta hat ዴሪቬት አድርገን is equal to 0 እንለዋለን። አሁን የምንጠቀመው ቼን ሩል ነው right? ቼን ሩል ስንጠቀም እዚህ ጋር ይሄንን ዴሪቬት ብናደርገው right? derivations of summations of the error square with respect to ምንድነው ያደረግን ያለነው? with respect to beta ነው ያደረግን ያለነው right? with respect to beta ነው ስናደርገው መጀመሪያ ኤክስፖነንቷ ወደፊት ትመጣለች 2 ይሆናል ማለት ነው right? 2 times ይሆናል ማለት ነው። 2 times summations of የኢንተርናል ፓርቱ እንዳለ ነው የሚሆነው right? y ማይነስ ያው ለመጻፍ አይመችም ብዙ በእጅ ነው የጻፍኩኝ ያለሁት ላፕቶፕ ላይ ማለት ነው ትንሽ ያስቸግራል። so y minus alpha minus beta times x times ይሆንና ከላይ 2 minus 1 ይሆናል ማለት ነው right? 2 ምክንያቱም ኤክስፖነንቱ 2 ነው የነበረው so derivation ሩሉን ስንጠቀም 2 minus 1 ይሆናል ማለት ነው። ከዛ ደግሞ እቺን ኢንተርናል ፓርቷን ብቻ እንደገና ደግሞ with respect to beta derivate እናደርገዋለን። with respect to beta derivate ስናደርገው y with respect to beta is 0, alpha with respect to beta is also 0, minus beta x with respect to beta is going to be minus x ይሆናል ማለት ነው። minus x እናገኛለን እዚህ ጋር። ስለዚህ minus x times 2 ደግሞ minus ሳይን ወደፊት ማምጣት እንችላለን። minus 2 times summations of x ይሆናል ማለት right? 2 times summations of minus x ማለት minus 2 times summations of x ነው right? ከዚህ በኋላ ያለው ራሱ ነው። ይሄኛው እዚህ ጋር ያለው ስቴትመንት ራሱ ነው። so minus 2 times summations of x times y minus alpha hat minus beta hat x is equal to 0 እናደርጋለን። ለምን? እኛ እየፈለግን ያለነው summations of the error square minimize የሚያደርግልን values of beta ነው የፈለግን ያለነው። ስለዚህ first order derivative with respect to beta አድርገን is equal to 0 አልነው ማለት ነው። then ይሄን rearrange ማድረግ እንችላለን። እዚህ ጋር ያገኘነው ሪዛልት ምንድነው? minus 2 times summations of right? summations of x y ምክንያቱም ያበዛ ነው right? minus 2 times summations of x y then minus times minus አለን እዚህ ጋር ያው ፕላስ ይሆናል ማለት ነው። minus times minus ያው እዚህ ጋር ዲቴል እንድታዩት ነው እንጂ እንደዚህ መስራት ላይ ተጠበቅብን ይችላል። ሁለትን በቀጥታ ማጥፋት እንችላለን ግን እየሰራን እየጨርስ ነው need plus minus 2 times minus is going to be plus so plus 2 ይሆናል ማለት ነው። plus 2
አልፋ አለን ራይት አልፋ አለን ሌላ ምን አለን ሰሜሽንስ ኦፍ ኤክስ አለን ማለት ራይት ሰሜሽንስ ኦፍ ኤክስ አለን ምን ያደርግነው -2 ታይምስ ሰሜሽንስ ኦፍ ኤክስ ታይምስ ማይነስ አልፋ ነው ያደረግነው ሶ ማይነስ ታይምስ ማይነስ ፕላስ ስለሆነ ነው ማለት ነው ፕላስ ያደረግነው አሁንም እዚህ ጋር ማይነስ ታይምስ ማይነስ ያው ፕላስ ነው ፕላስ 2 ታይምስ ቤታ እንዳለን ነው ቤታ አለን ከዛ እዚህ ጋር ኤክስ አለን እዚህ ጋርም ኤክስ አለን ኤክስ ታይምስ ኤክስ ያው ኤክስ ስኩዌር ነው ሰሜሽኑም እንዳለ ነው ሶ ሰሜሽንስ ኦፍ ኤክስ ስኩዌር ይሆናል ማለት ነው ራይት ሰሜሽንስ ኦፍ ኤክስ ስኩዌር is equal to 0 right is equal to 0 ምናልባት ቢጫ አድርገው መሰለኝ ከለሩን በደንብ እንዲታያችሁ is equal to 0 then እቺኛዋን ኔጌቲቭ ዋን ኢኳል ሳይንን ብናሻግረው ፖዚቲቭ ይሆናል right so 2 times እንግዲህ ለጽሁፉ ይቅርታ ጠይቃለሁ በእጅ ነው የጻፉኝ ያለሁት ዋኮ የሚባለውን ታብሌት እንግዲህ እስከምናገኝ ድረስ በዚህ መንገድ ነው የምንሰራው ማለት ነው so 2 times summation of ማጥፋት ይኖርብኛል 2 times summation of xy እናደርጋለን right 2 times summation of xy so ምንድነው እዚህ ጋር ያደረግነው minus 2 times summation of xy ን equal sign ስናሻግረው ፖዚቲቭ ሆነ ማለት ነው is equal to 2 times alpha times summation of x plus 2 times beta times summation of x ስኩዌር ነው ማለት right ያው እየሰማችሁኝም ስለሆነ ነው እንጂ እየጻፉት ያለውት ነገር በደንብ ላይታይ ይችላል ስለዚህ ሁለቱንም ሳይድ over 2 ማድረግ እንችላለን ማለት right so በቀላሉ ያው ሁለት መጥፋት እንደሚችል አያችሁ ማለት ነው so እናንተ ተሰሩ እንደዚህ ይሄን ስቴፕ ላትሄዱ ይችላልላችሁ ምናልባት አዲስ ለሆናችሁት ሁለት እንዴት ነው የጠፋችሁ ሚል አይነት ኮንፊውዥን ውስጥ እንዳትገቡ ነው ማለት ነው right so 2 will be cancelled out by 2 so ምን ይቀረናል ማለት ነው summations of right xy is equal to alpha times summations of x plus beta times summations of x square ይሆናል ማለት ነው so ይሄን እናገኛለን ማለት ነው ከዚህ በኋላ summations of xy is equal to alpha times summations of x plus beta times summations of x square አገኘን ያው እዚህ ጋር summations of xy ያለው ማለት ነው ያው y x ማላችሁት xy ማላችሁት the result is the same alpha times summations of x plus beta times summations of x square right ይሄን እናገኛለን so if you rearrange ስናደርገው so ይሄን ሪዛልት እናገኛለን ማለት ነው ከዛስ ቅድም የሰራነው values of alpha አለን right alpha is equal to y bar minus beta times x bar ነው ብለናል right so እዚህ ጋር ደግሞ summations of yx is equal to alpha times summations of x plus beta times summations of x square አግኝተናል right summations of pointer ላድርገው summations of yx is equal to alpha times summations of x plus beta times summations of x square አግኝተናል ስለዚህ ምን ማድረግ እንችላለን አሁን እዚህ ጋር አልፋ በሚለው ቦታ ላይ ቅድም ኮምፒውት አድርገን ያገኘነውን values of alpha ማስገባት እንችላለን y bar minus beta times x bar right so እዚህ ቦታ ላይ y bar minus beta times x bar ማስገባት እንችላለን ማለት ነው so substitute እናድርገው summations of yx is equal to summations of x እቺኛዋ summations of x ናት ማለት ነው times y bar times alpha is going to be y bar minus beta times x bar right beta times x bar plus ይሄኛው እንዳለ ነው beta times summations of x square right summations of x square አሁን summations of yx is equal to summations of x times y bar is going to be y bar times summations of x minus summations of x times negative beta hat times x bar is going to be minus beta hat x bar times summations of x ሁለቱን አባዝተን ነው ማለት ነው ያገኘነው summations of x ሲባዛ beta hat times x bar so beta hat x bar አለ times summations of x ከዛ ምን ማድረግ እንችላለን እንደገና summations of አሁን እዚህ ጋር summations of ይሄኛውን ፖርሽን ጨርሰናል plus beta times summations of xi square አለን ማለት ነው so እቺኛዋን ብቻ right y bar
ታይምስ ሰሜሽንስ ኦፍ ኤክስን ኢኳል ሳይን ብናሻግራት ማይነስ ትሆናለች ሶ ሰሜሽንስ ኦፍ ዋይ ኤክስ ማይነስ ዋይ ባር ሰሜሽንስ ኦፍ ኤክስ ኢዝ ኢኳል ቱ ይሆናል ማለት ነው ሶ ምንድነው ያደረግነው እቺኛዋን ኢኳል ሳይንን ያሻገርናት ራይት ኢኳል ሳይን ስናሻግራት ማይነስ ሆነች ሶ ኢኒሺያሊ ሰሜሽንስ ኦፍ ዋይ ኤክስ ነበረ ወይ ደግሞ ኤክስ ዋይ ማለት እንችላላችሁ ችግር የለውም እሱ ኢዝ ኢኳል ቱ እዚህ ጋር ደግሞ ቤታን ፋክተር አውት ማድረግ እንችላለን ራይት ቤታን ፋክተር አውት ማድረግ እንችላለን እዚህ ጋር ቤታ አለን ቤታ ታይምስ ሰሜሽንስ ኦፍ ኤክስ ስኩዌር አለን እዚህ ጋር ደግሞ ማይነስ ቤታ ታይምስ ኤክስ ባር ሰሜሽንስ ኦፍ ኤክስ አለን ስለዚህ ምን ማድረግ እንችላለን ቤታን ፋክተር አውት ብናደርግ ቤታ ታይምስ ሰሜሽንስ ኦፍ ኤክስ ስኩዌር ያው ፖዚቲቭ ነው ቤታ ታይምስ ሰሜሽንስ ኦፍ ኤክስ ስኩዌር ማይነስ ኤክስ ባር ታይምስ ሰሜሽንስ ኦፍ ኤክስ ማድረግ እንችላለን ሶ ቤታ ታይምስ ማይነስ ይሆናል ማለት ነው እዚህ ጋር ደግሞ ሲመጣ ሶ ቦታ ቀያየር ናቸው ይሄኛውን መጀመሪያ ላይ ያስቀመጥነው ማለት ነው ይሄኛውን ደግሞ ሁለተኛ ላይ ያስቀመጥነው ሳይናቸው ፖዚቲቭ እና ኔጌቲቭ ስለሆነ ማለት ነው ሶ ቤታን ግን ፋክተር አውት አደረግናት ማለት ነው ሶ ቤታ ታይምስ ሰሜሽንስ ኦፍ ኤክስ ስኩዌር አለን ለዚህኛው ማለት ነው ቤታ ታይምስ ኔጌቲቭ ኤክስ ባር ታይምስ ሰሜሽንስ ኦፍ ኤክስ አያለን ማለት ነው ለመጀመሪያው ማለት ነው ራይት ለመጀመሪያው ማለት ነው then ያው ኦሬዲ እዛ ጋር ያስቀመጥነው ስቴትመንት ነው ወይ ደግሞ ኤክስፕሬሽን ነው ሰሜሽንስ ኦፍ ኤክስ ዋይ ወይ ደግሞ ዋይ ኤክስ ያው ኤክስ ዋይ ያልነው ይሄንን ዋይ ኤክስ ያልነው is the same minus y bar times summation of x is equal to beta times summation of x square minus x bar times summation of x ነው ማለት right x bar times summation of x ነው እዚህ ጋር የምናገኘው ስክሪፕቶ ፔን እንጠቀም እዚህ ጋር ለመጻፍ እንሞክር አሁን እዚህ ጋር አንድ ትሪክ አለ right ትሪክ ሳይሆን ያው አንድ ሎጂክ አለ እዚህ ጋር ከዚህ ወደዚህ የምንመጣበት ሎጂክ ማለት ነው ሰሜሽንስ ኦፍ xy minus y bar times summation of x አለን ወርታች ግን ሲመጣ ሰሜሽንስ ኦፍ xy minus n times x bar y bar ነው right n times x bar y bar ነው ስለዚህ ሁለቱ እኩል ናቸው right እነዚህ ሁለቱ እኩል ናቸው እነዚህ ሁለቱም እኩል ናቸው right ያው ሁለቱ ቦታ ነው የተቀየሩት yx ነበር እዚህ ጋር xy ነው ምንም ችግር የለውም እዚህ ጋር ደግሞ y bar times summation of x ነበረ n times x bar times y bar ሆነ ይሄ ለምንድን ነው የሆነው x bar ማለት right እንደምታውቁት ከስታቲስቲክስ ክላስ ወይ ደግሞ እስካሁን ስናወራ ከነበረው x bar ማለት mean of x ነው ብለናል x bar is equal to summations of right summations of x over n ነው right summations of x over n ነው so criss cross ብታደርጉ summations of x ማለት summations of x ማለት n times x bar ነው ማለት right n times x bar ነው ስለዚህ እዚህ ጋር ሰሜሽንስ ኦፍ ኤክስን በn ታይምስ x ባር ሰብስቲዩት አደረግነው ማለት ነው ሶ y ባር ኢኒሺያሊ ያለን ሶ ሰሜሽንስ ኦፍ ኤክስን ደግሞ በn ታይምስ x ባር ሰብስቲዩት አደረግን ማለት ነው ሶ ሌላው እንዳለ ነው ቤታ ታይምስ ሰሜሽንስ ኦፍ x ስኩዌር ማይነስ n ታይምስ x ባር ስኩዌር አለን እየፈለግን ያለነው ማለት ነው እየፈለግን ያለነው ቤታን ነው ስለዚህ ሁለቱንም ሳይድ ባይ ዘ ሰሜሽንስ ኦፍ x ስኩዌር ማይነስ n ታይምስ x ባር ስኩዌር ማካፈል እንችላለን ማለት ነው ሶ ይሄንን እናካፍለዋለን ስለዚህ ቤታ ለብቻው ይቀራል ቤታ is equal to summation of xy minus n times x bar y bar over summation of x square በዚህ ማለት ነው right ስለዚህ እናካፍለዋለን ሁለቱንም ሳይድ ስናካፍለው የመጀመሪያው ሳይድ ይጠፋል ሶ ቤታ ብቻውን ይቀራል ሁለተኛው ሳይድ ደግሞ summation of xy minus n times x bar y bar over summation of xi square minus n times x bar square ይሆናል ማለት right so this is the values of beta ነገር ግን ይሄ እንደገና ደግሞ በተለያየ መንገድ ኤክስፕረስ ሊደረግ ይችላል ለምሳሌ የዲኖሚኔተሩን ኖሚኔተሩን summation of xy minus n times x bar y ባርን በዚህኛው መንገድ ማስቀመጥ እንችላለን summation of x minus x bar y minus y bar እንዴት summation of x minus x bar y minus y bar times y minus y bar ማለት ያው ሰሜሽን አለው እንደገና ደግሞ ሁለቱ ደግሞ እየተባዙ ነው so summation of x times y is summation of x times y minus x times minus x bar times y አለን minus x bar times y ከዛ እንደገና ደግሞ x times y bar አለን x times y bar አለን እንደገና ደግሞ x bar times y bar አለን x bar times y bar አለን ነገር ግን እዚህ ጋር minus times minus ያው ፕላስ ስለሆነ እዚህ ጋር ፕላስ አለን ማለት ነው ሶ ምን ይሆናል ሰሜሽኑን ስንጨምርበት summation of xy minus y bar times summation of x minus x bar times summation of y plus n times x bar times y bar ለምን ኮንስታንት ነምበር ነው ለኮንስታንት ነምበር ሰሜሽን በምን መቀየር እንችላለን
በn ታይምስ መቀየር እንችላለን ማለት ነው ለዚህ ነው ሰሜሽንስ ኦፍ x ባር ታይምስ y ባር የነበረውን n ታይምስ x ባር y ባር ያደረግነው ማለት ነው ሶ እዚህ ጋር ምን አለን ሰሜሽንስ ኦፍ xy ማይነስ እዚህ ጋር y ባር ታይምስ ሰሜሽንስ ኦፍ x ነበር ነገር ግን ሰሜሽንስ ኦፍ x ማለት ቅድም እንዳየነው ሰሜሽንስ ኦፍ x is equal to n times x bar ማለት ነው right n times x bar ማለት ነው ሰሜሽንስ ኦፍ y ማለት right ሰሜሽንስ ኦፍ y ማለት n times y bar ማለት right ምክንያቱም ክሪስ ክሮስ አድርገን የምናገኘው ዛል ስለሆነ so ሰሜሽንስ ኦፍ xy minus y bar times ሰሜሽንስ ኦፍ x ነበረ ሰሜሽንስ ኦፍ x ግን n times x bar ስለሆነ n times y bar x bar አደረግነው ማለት ነው እዚህ ጋር x bar times ሰሜሽንስ ኦፍ y ነበር ሰሜሽንስ ኦፍ y ግን n times y bar ነው so x bar ኢኒሻል ያለን so n times x bar y bar ሆነ ማለት ነው እዚህ ጋር ደግሞ ሰሜሽንስ ኦፍ x bar y bar ነበረ ሰሜሽን ማለት ያው n ማለት ነው ለኮንስታንት ነበር ብለናል ስለዚህ n times x bar y bar ሆነ ማለት ነው ስለዚህ n times x bar y bar እዚህ ጋር ፕላስ ነው n times x bar y bar እዚህ ጋር ማይነስ ነው ሁለቱ ካንስል አውት ሆኑ ማለት ነው ስለዚህ ሁለቱ ከጣፉ ምን እናገኛለን ማለት ነው ሰሜሽንስ ኦፍ xy minus n times x bar y bar ከምን ጋር እኩል ነው ማለት ነው ከሰሜሽንስ ኦፍ x minus x bar times y minus y bar ጋር እኩል ነው ማለት ነው በተመሳሳይ ሰሜሽንስ ኦፍ x minus x bar square ከምን ጋር እኩል ነው ሰሜሽንስ ኦፍ x square minus n times x bar square ጋር እኩል ነው እዚህ ጋር ዲኖሚኔተሩ ሰሜሽንስ ኦፍ x square minus n times x bar square ነው ይሄ ከምን ጋር እኩል ነው ማለት ነው ከሰሜሽንስ ኦፍ x minus x bar square ጋር እኩል ነው ማለት ነው ስለዚህ እንደዚህ ከሆነ ቤታ እንዴት መግለጽ እንችላለን ማለት ነው ሰሜሽንስ ኦፍ x minus x bar y minus y bar over ሰሜሽንስ ኦፍ x minus x bar the whole square ለምን ይሄ ከምን ጋር እኩል ስለሆነ ይሄ ከሰሜሽንስ ኦፍ xy minus n times x bar ያው እንግዲህ ስለ ጽሁፉ ዳግሜ ይቅርታ ብያለሁ y bar over summations of x square minus n times x bar ስኩዌር ጋር እኩል ስለሆነ ነው right ሁለቱ እኩል ናቸው እዚህ ጋር ለማስቀመጥ እንደተሞከረው ሰሜሽንስ ኦፍ x minus x bar y minus y bar ሰሜሽንስ ኦፍ xy minus n times x bar y bar ጋር እኩል ነው ሰሜሽንስ ኦፍ x minus x bar ስኩዌር ደግሞ ሰሜሽንስ ኦፍ x square minus n times x bar ስኩዌር ጋር እኩል ነው ስለዚህ ኖሚኔተሩም ዲኖሚኔተሩም በእነዚህ ተቀይረው ከቤታ ጋር እኩል ናቸው ማለት ነው የምናገኘው ዛዝ ሴም ነው now denote that x minus x bar small x ከሆነ deviation of x ማለት ነው y minus y bar is deviation of y small y ከሆነ ደግሞ እቺኛዋ ፓርት small x ነው ማለት ነው ይሄ ደግሞ small y ነው እዚህ ጋርም small x ይሆናል so beta is equal to in deviation form summations of small x times small y over summations of small x square small x እያልኩኝ ያለሁት deviations of x ን ለመግለጽ ነው ማለት ነው deviations of x ማለት x minus x bar ነው ማለት ነው ስለዚህ beta is equal to summations of deviations of x times y over summations of deviation of x square ማድረግ ይችላል ማለት ነው so the expression in 2.17 to estimate the parameter of coefficient is the formula of deviation form ስለዚህ ይሄ deviation form ነው ማለት ነው በዲቪዬሽን ፎርም በዚህ መንገድ ሊቀመጥ ይችላል ስለዚህ ሶስት መንገዶች አየን ማለት ነው so የመጀመሪያው ኮምፒውት አድርገን ያገኘነው summations of x minus x bar times y minus y bar over summations of x minus x bar square ነው ካልሆነ ደግሞ በዚህ መንገድ ማስቀመጥ ይቻላል ይሄ ኖሚኔተሩ ከዚህ ጋር እኩል ነው ዲኖሚኔተሩ ከዚህ ጋር እኩል ነው ስላልን beta is equal to summations of xy minus n times x bar y bar over summations of x square minus n times x bar square ማለት ይቻላል ማለት ነው ቺ ስኩዌር ናት እሺ ስኩዌር ናት እቺ ወይ ደግሞ ኢንዲቪዥን ማስቀመጥ ይቻላል x minus x bar ማለት small x ነው y minus y bar ማለት small y ነው deviations of x እና deviations of y ማለት ነው again x minus x bar ማለት deviations of x ነው ያው ስኩዌር አለን ማለት ነው so በሶስቱም መንገድ መግለጽ እንችላለን ቤታ ደግሞ ቤታ ኖት ደግሞ ወይ ደግሞ አልፋ ደግሞ ያለው ይሄ አልፋ ወይ ደግሞ ቤታ ኖት ማለት ነው so ከዚህ በፊት በነበረው ሌክቸር ቪዲዮ ማለትም ቻፕተር 2 ፓርት 3 ላይ በሰራነው ሌክቸር ቪዲዮ መሰረት ቤታ ኖት is equal to y bar minus beta 1 times x bar ነው ወይ ደግሞ ቤታ ኖት ማለት
አልፋ ማለት ነው ራይት አንዳንዴ ቤታ ነው አንዳንዴ ጊዜ አልፋ ሊሆን ይችላል ሁለቱ ምንድናቸው ኢንተርሴፕት ናቸው ራይት አልፋ hat is equal to y bar minus beta times x bar ነው ማለት ነው ሶ በዚህ መንገድ ለሲምፕል ሊኒየር ሪግሬሽን በኦኤልኤስ ሜተድ values of alpha እና values of estimated values of alpha እና estimated values of beta ማግኘት ይቻላል ማለት ነው ሶ በቀጣይ ቪዲዮ statistical properties of the least square estimators እናያለን በተለይ ደግሞ ይሄ ከብሉ ጋር የተያያዘው ኮንሴፕት ጋውስ ማርኮቭ ቤስት ሊኒየር አንባያስ ኤስቲሜተር ነው የሚለውን የዛም ፕሩፎች እናያለን ማለት ነው የልቤን ያህል በደንብ እንፈልገውን ያህል ያቀርብኩኝ አይደለም ዋናው ምክንያት ደግሞ ለዚህ ለመጻፍ አመቺ ስላልሆነ ነው ሶ ለዛ አመቺ የሆኑ ማቴሪያሎችን ደግሞ ስናገኝ ከዚህ በተሻለ እንሰራላችሁ ነው የሚሆነው ሶ ቅድም እንዳልኳችሁ ከናንተ የሚጠበቀው ሌክቸር ቪዲዮዎቹን መጠቀም ነው ያልገባችሁ ፓርት ደግሞ ካለ በኮሜንትም በአስተያየት ማስቀመጥ ትችላላችሁ ማለት ነው ሶ ከዚህ በፊት የነበሩ ሌክቸር ቪዲዮዎች ሊንኮቹን አስቀምጥላችኋለሁ ከስር ዲስክሪፕሽን ላይ ለጓደኞቻችሁ ሊንኮቹን ሼር አድርጉ አዲስ የሆናችሁ ሰብስክራይብ አድርጉ ከተመቻችሁ ደግሞ ላይክ አድርጉ ሰላም ሁኑልኝ